የመጽሐፉ ርዕስ እኛና አብዮቱ ጸሐፊ ፍቅረ ሥላሴ ወግደረስ አሳታሚ ጸሐያ አሳታሚ በኢትዮ ሜዳ ቻናል የቀረበ ክፍል 48 ምዕራፍ 19 የኛ ኢኮኖሚያዊና ማህበራዊ ስራዎች በጭልፍታ ሚኒስትሮች የክፍለ ሀገራት ያውራጃና የወረዳ አስተዳዳሪዎች የኢኮኖሚ ተቋማት ኃላፊዎች የፖለቲካ ድርጅቶች መሪዎችና አባላት በማንኛውም ደረጃ የተመደቡ የመንግስት ባለስልጣናት የደርግ አባላትን ጨምሮ የተጣለባቸው ኃላፊነት ይጫናቸዋል። በመንግስት ደረጃ የምናወጣቸውን የስራና የልማት እቅዶች ተግባራዊ ለማድረግ ይወጣሉ ይወርዳሉ። ከቦታ ቦታ ይንቀሳቀሳሉ። ህዝቡን ለስራ ለማሰማራት ይጣጣራሉ ያበረታታሉ። በቅዱ መሰረት መፈጸሙን ይከታተላሉ። አብዛኛዎቹ ከልባቸው ነበር የሚሰሩት። ኢትዮጵያን ለማሳደግ ህዝቡን ከድህነት ለማውጣት ከፍተኛ ጉጉት አላቸው። የኛ መንግስት ለህዝብ የቆመ መንግስት ነው የሚል እምነት አለን። አገራችን እንድትለማ የህዝቡ ኑሮ እንዲሻሻል መላው ህዝባችን የትምህርት ድል እንዲያገኝ የህክምና አገልግሎት በሁሉም አካባቢ እንዲኖር ምኞታችንም ፍላጎታችንም ነበር። የመገናኛ አውታሮች እንዲዘረጉ መንገዶች ድልድዮች እንዲገነቡ እንሻ ነበር። ፋብሪካዎችና እርሻዎች እንዲስፋፉ እናቅድ ነበር። ሁልጊዜ ልማት እንዲስፋፋ እንጥራለን። ከሚረዱን መንግስታት እርዳታና ብድር ለምነን የምናገኘውን ገንዘብ በሙሉ ለህዝቡ ልማትና የኑሮ መሻሻል እናውላለን። ምንም ልማት ያልተካሄደበትን ድሃ ሀገር ተረክበን ከኢትዮጵያ ጠላቶች ጋር እየተዋጋን ሀገራችንን ለማሳደግ የህዝቡንም ኑሮ ለማሻሻል ብዙ ደክመናል። ብዙ መስዋዕትነትም ከፍለናል። ከኛ በፊት የነበሩት መንግስታት የሀገሪቱን ነጻነትና የህዝቡን አንድነት ለማስጠበቅ ከያቅጣጫው የሚከፈትባቸውን ጦርነት ለመቋቋም ጥረት በማድረግ ተግባር ላይ ተሰማርተው ስለነበረ የተስፋፋ ልማት እንቅስቃሴ ለማድረግ ጊዜውም ሁኔታውም የማይፈቅድላቸው በመሆኑ በሰለጠኑ ሀገሮች የሚታየውን አይነት የኢኮኖሚ ልማት አልተውልንም። ሰፊ የልማት እንቅስቃሴ ተጀመረው በእኛ መንግስት ዘመን እንደሆነ ይገመታል። ለዘመናዊ የኢኮኖሚ እንቅስቃሴ መሰናክል ሆኖ የቆየውን ፊውዳላዊ የመሬት ይዞታ ስነ ስርዓት ካስወገድን በኋላ ሰፊ የኢኮኖሚና የባህል እንቅስቃሴ ማካሄድ ጀመርን። የልማት እንቅስቃሴ ይካሄድ የነበረውም በሁሉም የሀገራችን ክፍሎች ነበር። የመሰረተ ልማት ግንባታ መንገድን በሚመለከት ቅድሚያ የሰጠነው መሰረታዊ የልማት አውታሮችን መዘርጋት ነበር። ሰፊና ለማገር ያለን ድሃ ለመሆን የበቃ ነው። ስራንና ልማትን በማህበረታታ መንግስታዊ ስርዓት የምንተዳደር በመሆናችን ብቻ ሳይሆን በአገራችን መሰረታዊ ልማት ባለመዘርጋቱ ምክንያት ነበር። ይህን ችግር ለማስወገድ ብዙ ሺህ ኪሎ ሜትር መንገዶችንና በርካታ ትላልቅና አነስተኛ ድልድዮችን ገነባን። ወረዳ ከወረዳ መገናኘት ቀርቶ ክፍለ ሀገርን ከክፍለ ሀገር የሚያገናኝ መንገድ ያልተዘረጋባትን ኢትዮጵያን ተረክበን በአጭር ጊዜ ውስጥ ክፍለ ሀገርን ከክፍለ ሀገር፣ አውራጃ ከአውራጃ፣ ወረዳ ከወረዳ በመንገድ እንዲገናኙ አድርገናል። የወለጋን ክፍለ ሀገር ከጎጃም ክፍለ ሀገር ጋር በዘመናዊ አውራ ጎዳና ለማገናኘት በአባይ ወንዝ ላይ በሀገራችን የመጀመሪያ የሆነ ረዥም ድልድይ ገንብተናል። በጋምቤላ በባሮ ወንዝ ላይ ትልቅ ድልድይ ገንብተን የጋምቤላ ህዝብ ከሌላው የኢትዮጵያ ህዝብ ጋር ኢኮኖሚያዊና ማህበራዊ ግንኙነት እንዲፈጥር አድርገናል። ከአርባ ምንጭ እስከ ሩዶልፍ ሐይቅ ድረስ መንገድ ከፍተን በአካባቢው ሰፊ የልማት እንቅስቃሴ እንዲካሄድና በኋላ ቀር ኑሮ ሲማቀቅ የነበረው ወገናችን የልማቱ ተጠቃሚ እንዲሆን ምቹ ሁኔታ ፈጥረናል።
بكفا بسيدامو ببالي باريسي بحررغي بزوشي كيلومتر منغد تزرغتو جلما ينبرا وكبابي برهانن دياغن تدرغوال. لگاه وردان كورده بمنگد بمگنانيت بچاسان وسن بینشانگولن اکابی اکوارتو کسودانگاری میگنای منگد زرگتنال ولگان که گامبی لگاری میگنای منگد تزرگتو کزیان بفیت منم مگنانی مسمریال نبرو سفیه گراتچن گزات للمات کفت لیهون بکتوال بگو جانب کل کسودانگار لمگنانیت رجی منگد زرگتنال يو لوك في الهاجر بتدقاقا ميقزيات بدرك بممتاتونا برهاب قودات سلدر رسبت سفايا لأي ايكونومينك سكاسي لماكا هيدن دياس چل بمسب وردان كوردا عوراد جان كعوراد جاب منقد لماك غنانية تيتدر رقوترت كفتن ياوت تيتاس غنيتوال ولوننا قوندرن يميك غنانيو منقد للماتن كسكاسي يدغتا قاج هونوال የመንገድ ግንባታው የተከናወነው በሁሉም የሀገራችን ክፍሎች ሲሆን ለህዝቡ የኑሮ መሻሻልና ለሀገሪቱ የኢኮኖሚ እድገት በቀላሉ የማይገመት ጥቅም እንዳስገኘ ይገመታል። በተለይ ከአሰብ እስከ አዲስ አበባ የተገነባው ረጅምና ሰፊ አስፋልት መንገድ የውጭ ንግዳችን በተቀላጠፈ አቋም እንዲካሄድ አስችሏል። የኤሌክትሪክ ኃይል ግንባታና የመስመር ዝርጋታ ሌላው ከፍተኛ ትኩረት ያደረግነው በኤሌክትሪክ ኃይል ግንባታና ስርጭት ስራ ላይ ነው። የኛ መንግስት ስልጣን በያዘበት ጊዜ ኢትዮጵያ በጨለማ የተዋጠች ነበር ማለት ይቻላል። በገጠር ከተሞች ቀርቶ ዋና ዋና ከተሞች እንኳን በውሃ ኃይል በሚመረት የኤሌክትሪክ ኃይል ተጠቃሚ አልነበሩም። ብዙዎቹ ከተሞች በነዳጅ ኃይል በሚመነጭ የጀነሬተር ኤሌክትሪክ በአነስተኛ ደረጃ ለተወሰኑ ሰዓታት ብቻ አገልግሎት የሚያገኙ በመሆናቸው በኤሌክትሪክ ኃይል የሚንቀሳቀስ ኢንዱስትሪ ለመገንባት የሚያስችላል ነበር። በዚህ ተነሳ በአዲስ አበባ በድሬዳዋና በአስመራ ዙሪያ ካልሆነ በስተቀር ምንም አይነት ፋብሪካ አይታየም። በዚያን ጊዜ በውሃ የኤሌክትሪክ ኃይል የሚመረተው በቆቃ የኃይል ማመንጫ ተቋም ብቻ ነበር። ይህ ተቋም በጣም ጥቂት ሜጋዋት ኤሌክትሪክ ብቻ ስለሚያመርት ለሀገሪቱ ከተሞች ሁሉ ቀርቶ ለአዲስ አበባና በአዲስ አበባ ዙሪያ ለሚገኙ ከተሞች እንኳን ለማዳረስ አይችልም ነበር። ይህ ሁኔታ የሚያመለክተው መላው ገጠሩ የሀገራችን ክፍልና ብዙዎቹ ከተሞቻችን በጨለማ ውስጥ መሆናቸውን ነበር። በጨለማ ውስጥ የሚኖር ህዝብ ደግሞ ከሳይንስና ከቴክኖሎጂ ተገለለ በመሆኑ ከስልጣኔ ራቀ ነው ማለት ይቻላል። ስልጣኔ የሚመጣው ከሳይንስና ቴክኖሎጂ ጋር ሲሆን ሳይንስና ቴክኖሎጂ ደግሞ ከኤሌክትሮኒክስና ከኤሌክትሪክ ተነጥሎ አያድግም። በመሆኑም ስልጣኔ ከኤሌክትሪክና ከኤሌክትሮኒክስ ጋር ጥብቅ ቅሩኝት አለው ማለት ነው። ከዚህ ግንዛቤ በመነሳት በሀገራችን ኢኮኖሚ ለማሳደግ የሀገራችንን ኢኮኖሚ ለማሳደግ ህዝባችንን ከሳይንስና ከቴክኖሎጂ ጋር ለማስተዋወቅና ከኋላ ቀር አስተሳሰብ አመለካከትና ያኗኗር ዘይቤ ተላቆ የሰለጠነ ዘመናዊ ያኗኗር ባህል እንዲያዳብር የኤሌክትሪክ ኃይል ማመንጨት ቅድሚያ የሰጠነው ተግባር ሆነ። ኢንዱስትሪ ለመገንባት የትምህርት ተቋማትን ለማስፋፋት ማዕድናትን ለማውጣት ዘመናዊ ርሻ ለማደራጀት የተለያዩ ማህበራዊ አገልግሎቶችን ለህዝቡ ለማዳረስ የነበረንን ሰፊ ርዕይ ተግባራዊ ለማድረግ በመላ የሀገራችን ክፍሎች የኤሌክትሪክ ስርጭት መስመር መዘርጋት ቅድሚያ ተሰጠው። በውሃ ኃይል የኤሌክትሪክ ኃይል ለማመንጨት አጣዳፊ ጥናት ማድረግ ተጀመረ። ጥናቱን ያጭርና የረጅም ጊዜ ጥናት ብለን በመከፈል በአፋጣኝ በሚከናወኑት ስራዎች ላይ ትኩረት አደረግን። በዚህ መሰረት ከሚረዱን ሀገሮች ጋር የቴክኒክና የገንዘብ እርዳታ ጠይቀን የመልካዋከና የኤሌክትሪክ ጣቢያን ተገነባ። የዚህ ጣቢያ መገንባት በሀገራችን ታላቅ ምርታ ያስገኘ ነው። በአራቱ ማቅጣጫ የኤሌክትሪክ ኃይል ማስተላለፊያ መስመሮች ተዘረጉ።
የኃይል መስመር መዘርጋትን ተከትሎ ኢንዱስትሪዎችን የመትከል ሥራ ተጀመረ። የማህበራዊ አገልግሎት ተቋማትም ግንባታ በተፋጠና አቋሃን መካሄድ ቀጠለ። ኢሊባቡር ክፍለ ሀገር በሶር ወንዝ ላይ የኤሌክትሪክ ኃይል ማመንጫ ተቋም ገንብተን ለመጀመሪያ ጊዜ ኢሊባቡርና ጋምቤላ ከውሃ በሚመረት የኤሌክትሪክ ኃይል ተጠቃሚ ሆኑ። የፊንጫ ኤሌክትሪክ ማመንጫ ጣቢያ ግንባታው ተጠናቆ ስራ ላይ በመዋሉ የኃይል አቅርቦቱን በከፍተኛ ደረጃ አሳደገው። በአባይ ፏፏቴ ላይ ተርባይን በመትከል ለጎጃምና ጎንደር በመጠኑም ቢሆን የኤሌክትሪክ ኃይል ለማቅረብ ተቻለ። ለጊዜው ቀጥተኛ የኤሌክትሪክ መስመር ያልተዘረጋላቸው ከተሞች የኢኮኖሚ እንቅስቃሴያቸው እንዳይተጓጎል በቂ ኃይል የሚያመርቱ ጄኔሬተሮች ተተከሉላቸው። እንደዚሁም በላንጋኖና በመታሃራ አካባቢዎች በእንፋሎት ኃይል በጂኦተርማል ኤሌክትሪክ ለማመንጨት ሰፊ እንቅስቃሴ አድርገናል። የኢንዱስትሪ ግንባታው ያደገ መምጣቱም የኃይል ፍላጎቱ እንዲጨምር አደረገው። የትምህርት ቤቶች መስፋፋት የተለያዩ ማህበራዊ አገልግሎት ተቋማት በሁሉም የሀገራችን ክፍሎች እየጨመሩ መምጣት የማዕድን ፍለጋ እንቅስቃሴ መጨመር ዘመናዊ ሰፋፊ እርሻዎችና የእርሻ ኢንዱስትሪ መስፋፋት የኃይል ፍላጎቱን ከመጠን በላይ አሳደገው። ይህን ፍላጎት ለማሟላት ተጨማሪ የኤሌክትሪክ ማመንጫ ጣቢያዎችን መገንባት ግዴታ ሆነ። በግልገልገቤ ወንዝ ላይ ብዙ ሜጋዋት የሚያመነጭ ጣቢያ ከሰሜን ኮሪያ ወዳጆቻችን ጋር በመተባበር ግንባታውን ጀመርን። 60% ያህል ስራው እንደተከናወነ የኛ መንግስት ወደቀ። ከጣና በለስ ፕሮጀክት ጋር ተያይዞ ከፍተኛ የኤሌክትሪክ ኃይል የሚያመነጭ ጣቢያም በተመሳሳይ ሁኔታ በጅምር ቀረ። ያለ ጥቅም የሚባክኑ ወንዞቻችንን እየገደብን ዘመናዊ የመስኖ እርሻ በማስፋፋት የኤሌክትሪክ ኃይል ተጠቃሚን ሆናለን ከሚል እምነት በመነሳት በርካታ ጥናቶች አካሂደናል። እንደ ፍላጎታችንና እንደ ምኞታችን አገራችንን በኤሌክትሪክ ብርሃን ለመሸፈን ባንችልም እንኳ ከተነሳንበት ጨለማ ሁኔታ ሲታይ በአጭር ጊዜ ስራ እንቅስቃሴያችን በመጠኑ አገራችንን የኤሌክትሪክ ተገልጋይ አድርገናታል ብለን እናምናለን። ቴሌኮሙኒኬሽን እና መገናኛ። በቴሌኮሙኒኬሽን እና በመገናኛ ዘርፎችም በቀላሉ የማይገመቱ ስራዎችን አከናውነናል። በቴሌኮሙኒኬሽን መስክ መላው ሀገራችን በዘመናዊ መሳሪያ ተገናኘ። ቀድሞ ክፍለ ሀገር ከክፍለ ሀገር የሚደረገው የቴሌኮሙኒኬሽን ግንኙነት በማዞሪያ ብቻ የነበረው ቀርቶ ዘመናዊ መሳሪያ በየቦታው በመተከሉ ቀጥታ የስልክ ግንኙነት ማድረግ ተቻለ። በሱሉልታ የሳተላይት ጣቢያ ተገንብቶ ከዓለም ጋር ቀጥተኛ የስልክ ግንኙነት ማድረግ የሚያስችል ሁኔታ ተፈጠረ። ማንም ሰው በየትኛው የዓለም ክፍል ከቤቱ ደውሎ መነጋገር መቻሉ በዘመኑ ታላቅ ምርታና ታላቅ እድገት ነበረ። የሳተላይት ጣቢያው መቋቋም ለተለያዩ ዘመናዊ የመገናኛ ዘዴዎች ተግባራዊነት ምቹ ሁኔታ ፈጥሯል። የግል የስልክ ባለቤቶችና ተገልጋዮች እጥፍ በእጥፍ ለማደግ የቻለው ይሄው የሳተላይት ጣቢያ ከተተከለ በኋላ ነበረ። ይህ ጣቢያ መቋቋሙ በሌሎች ሀገራት የሚተላለፉ ልዩ ልዩ የቴሌቪዥን ፕሮግራሞችንም በቀጥታ ለመቀበል አስችሎናል። አየር መንገድን ማስፋፋት። የኢትዮጵያ አየር መንገድንም በከፍተኛ ደረጃ አሳድገናል። በዘመኑ የዓለም ታላላቅ አየር መንገዶች የሚገለገሉበትን ቦይንግ 767 የሚባል ትልቅ የመንገደኞች ማጓጓዣ አውሮፕላን ገዝተን በስራ ላይ እንዲውል አድርገናል። ከጥቁር አፍሪካ አየር መንገዶች ሁሉ በቦይንግ 767 አውሮፕላኖች በቅድሚያ መገልገል የጀመረው የኢትዮጵያ አየር መንገድ ነው። ከዚሁ ግዙፍ አውሮፕላን በተጨማሪ መለስተኛ ቦይንግ አውሮፕላኖችን በመግዛት የአየር መንገዱ የአገልግሎት አድማስ እንዲስፋፋ ተደርጓል። የሀገር ውስጥ በረራም ለማሳደግ በርካታ አነስተኛ አውሮፕላኖች በስራ ላይ እንዲውሉ ተደርጓል። ዘመናዊ የአውሮፕላን ማረፊያ ጣቢያዎችም በተለያዩ ቦታዎች ተገንብተዋል። ባህር ዳር አውሮፕላን ጣቢያና ጋምቤላ የአውሮፕላን ጣቢያ ዋነኛ ተጠቃሽ ሲሆኑ በርካታ መለስተኛ ጣቢያዎችም በመላው ሀገሪቱ ተገንብተዋል።
የአዲስ አበባን የአውሮፕላን ማረፊያ ጣቢያም ደረጃ ለማሻሻልና ዘመናዊ ለማድረግ ጥናቱ ተጠናቆ የግንባታ ስራው እንዲጀመር አድርገናል። በሀገራችን አውሮፕላን የመፈብረክ ህልማችንን እውን ለማድረግ መሰረት እንዲሆን አነስተኛ የአውሮፕላን መገጣጠሚያ ተቋም አደራጅተን ነበር። ተቋሙ እሸት እየተባሉ የሚጠሩ ትናንሽ አውሮፕላኖችን ማምረት ጀምሮ ነበር። የተቋሙ ዋና አደራጅና ስራ መሪ ኮሎኔል ታደሰ መኩሪያ ነበሩ። የባቡር መስመር የባቡር መስመር መዘርጋትን አስመልክቶ የተሰራ ነገር የለም። ከአዲስ አበባ ጅቡቲ ተዘረጋውን የባቡር መስመር ከማደስ ፈጣን ጎታች ሞተሮችን ከውጭ አስመጥተን በስራ ላይ ከመዋልና አዳዲስ ፍርጎች አገልግሎት እንዲሰጡ ከማድረግ ባሻገር አዳዲስ መስመሮች የመዘርጋት ፍላጎት ቢኖረንም ከፍተኛ የመዋለ ንዋይ የሚጠይቅ በመሆኑ ልንገፋበት አልቻልንም። ይህም ሆኖ ግን ከወዳጅ መንግስታት በእርዳታና በብድር በቂ ገንዘብ አግኝተን ከአሰብ ወደብ እስከ አዲስ አበባ ዘመናዊ የባቡር መስመር ለመዘርጋት ጥናቱ ተጠናቆ ወደ ተግባር ለማለፍ እንቅስቃሴ ጀምረን ነበር። ከአሰብ የሚነሳው የባቡር መስመር ወሎንና ሰሜን ሸዋን አቋርጦ ከአዲስ አበባ ከተማ የሚያገናኝ ነበር። ይህ የባቡር መስመር ተዘርግቶ ቢሆን ከፍተኛ የኢኮኖሚ እድገት በሀገራችን እንደሚያመጣ ታምኖበት ነበር። ኢንዱስትሪ በኢንዱስትሪ ግንባታ ረገድም ከፍተኛ ውጤት አስመዝግበናል። የህዝቡን የሸቀጣ ሸቀጥ ፍላጎት ለማሟላት፣ ስራ አጥነት ለመቀነስ፣ ከተሞችን ለማሳደግ፣ ህዝቡን ከኢንዱስትሪና ከቴክኖሎጂ ጋር ለማስተዋወቅና ከኋላ ቀርነት ወጥቶ በስልጣኔ ጎዳና እንዲራመድ ለማድረግ በአጠቃላይ የኢኮኖሚ እድገትና ልማት ለማምጣት እንዲረዳ ለኢንዱስትሪ መስፋፋት ቅድሚያ ሰጥተን ተንቀሳቅሰናል። በአዲስ አበባ፣ በድሬዳዋና በአስመራ ከተሞች ተወስኖ የነበሩ መጠነኛ ፋብሪካዎች በመላው ሀገራችን እንዲስፋፉ በቀየስነው ቅድ መሰረት ትላልቅ ፋብሪካዎች ቀርቶ ሻል ያለ የእህል ወፍጮ እንኳን በማይታይባቸው አካባቢዎች ዘመናዊ ፋብሪካዎች እንዲተከሉ አድርገናል። ፋብሪካዎችን ከመትከላችን በፊት ሊተከል የታሰበበት አካባቢ ድረስ የኤሌክትሪክ ኃይል ይዘረጋል። አስተማማኝ የሆነ መንገድ ይገነባል። የውሃና የቴሌኮሙኒኬሽን መስመሮች ይከፈታሉ። የነዚህ መሰረተ ልማቶች መዘርጋትም ለአካባቢው ሕዝብ የሚሰጠው አገልግሎት ከፍተኛ ነው። ከዚህ መሰረታዊና ሕዝባዊ አመለካከት በመነሳት በአዋሳ ከተማ ትልቅ የጨርቃጨርቅ ፋብሪካ ከምነበረድ የሚሰራ የመጸዳጃ ቤትና ሌሎች ዕቃዎችን ማምረቻ ፋብሪካና ጥቂት የማይባሉ አነስተኛ ፋብሪካዎች ተቋቁመዋል። በፋብሪካዎቹ መቋቋም አዋሳ ከተማ ለማደግ ቻለች። ከገጠር ከተማነት እምብዛም የማትሻለው የአርባ ምንጭ ከተማ በኢንዱስትሪዎች ስርጭት ዕቅድ ተጠቃሚ ሆናለች። የጨርቃጨርቅ ፋብሪካ በዚህ ከተማ ለማቋቋም ኤሌክትሪክ መስመር ዘረጋን። አስፋልት መንገድም እንድትገናኝ አደረግን። ለመጀመሪያ ጊዜ የፋብሪካ ሰራተኞች ከተማም ሆነች። አርባ ምንጭ ከተማን የኛ መንግስት የፈጠራት ከተማ ነች ማለት ይቻላል። በደሌም ከመንደርነት ወደ ከተማነት የተለወጠችው ከከተማዋ ወጣ ብሎ ባቋቋምነው የበደሌ ቢራ ፋብሪካ አማካኝነት ነበረ። በደሌን አቋርጦ ከወለጋ ጋር የሚገናኘው መንገድ መገንባቱ፣ የኤሌክትሪክ መስመር መዘርጋቱና የተለያዩ የአገልግሎት ተቋማት መመስረታቸው ለአካባቢው ሕዝብ የኢኮኖሚና ማህበራዊ ሕይወት መሻሻል ያደረገው አስተዋጽኦ በቀላሉ የሚታይ አይደለም። በአሰላ ከተማም አንድ ዘመናዊ የብቅል ማምረቻ ፋብሪካ መቋቋሙ ለከተማዋ ሕዝብ ኢኮኖሚያዊ እድገት መጠነኛ አስተዋጽኦ አድርጓል። በአርሲ የትንባሆው ቅጠል ማደራጃ ተቋም መመስረቱ ለአካባቢው ጠቀሜታን አስገኝቷል። የመተሐራ ስኳር ፋብሪካን በከፍተኛ ደረጃ ሳድገንና የስኳር ፍላጎታችንን ለማሟላት ጥረት አድርገናል። የወንጂ ስኳር ፋብሪካም ዘመናዊ ማምረቻ መሳሪያ ተተክሎለት የስኳር ምርቱን አሳድጓል። የፊንጫ ስኳር ፋብሪካንም አደራጅተን የስኳር አቅርቦቱን አሳድገናል።
በሀገራችን ከፍተኛ የግንባታ ስራ መካሄድ በመጀመሩና የሲሚንቶ ፍላጎታችን በማደጎ ለሙገር ሲሚንቶ ፋብሪካ መገንባት ምክንያት ሊሆን ቻለ። ፋብሪካው የተገነባው ምንም አይነት መሰረተ ልማት ባልተዘረጋበት አካባቢ ስለነበረ በቅድሚያ መንገድ መገንባት የኤሌክትሪክ ኃይል መዘርጋት ነበረብን። የፋብሪካ በመገንባቱ የአካባቢውን ህዝብ ኑሮና ህይወት ለውጦታል። እንጪኒ የተባለችው ከተማም ለማደግ የቻለችው የሲሚንቶ ፋብሪካው በአካባቢው በመተከሉ ነበረ። በሐረር የሐረር ቢራ ፋብሪካን ገንብተን ለመጀመሪያ ጊዜ ከተማዋ የፋብሪካ ጭስ ሊጨስባት በቅቷል። የድሬዳዋን ጨርቃ ጨርቅ ፋብሪካ በዘመናዊ መሳሪያዎች አደራጅተን ምርቱን ከፍ አድርገናል። የንግድ እንቅስቃሴ ብቻ የሚካሄድባትን የኮምቦልቻን ከተማ የኢንዱስትሪ ከተማ አድርገናል። በኮምቦልቻ ከፍተኛ ወጪ አድርገን ዘመናዊ የጨርቃ ጨርቅ ፋብሪካ አቋቁመናል። የዚህ ፋብሪካ መቋቋም ከተማዋን ለውጧታል። በዚህችው ከተማ የቆዳ ፋብሪካ መቋቋሙ ለከተማዋ እድገት አስተዋጽኦ አበርክቷል። በኮምቦልቻ ትልቅ ፋብሪካ ለመገንባት ስናቅድ በቅድሚያ መሰረተ ልማት ተዘረጋ። ከአዲስ አበባ ከባድ የኤሌክትሪክ ኃይል ተሳበ። ይህ የኤሌክትሪክ ኃይል ከአዲስ አበባ እስከ ደሴ ድረስ ያሉ ከተሞች ሁሉ ተጠቃሚ እንዲሆኑ አድርጓል። ከደብረ ብርሃን እስከ ደሴ ያሉት ከተሞች በውሃ ኃይል የሚመረት የኤሌክትሪክ ኃይል ለማግኘት የቻሉት በኮምቦልቻ ላቋቋምነው ፋብሪካ ከባድ የኤሌክትሪክ ኃይል በመዘርጋቱ ነበረ። አስተማማኝ የኤሌክትሪክ ኃይል በመዘርጋቱ አነስተኛ ኢንዱስትሪዎች በየከተሞቹ በግለሰቦች ወይም በመንግስት እንዲተከሉ አስችሏል። በባህር ዳር የዘይት ፋብሪካ ከመተከሉም በላይ የባህር ዳር ጨርቃ ጨርቅ ፋብሪካን በዘመናዊ የማምረቻ መሳሪያዎች አደራጅተን የምርቱን እድገት ከፍ አድርገናል። በጎንደር ዘመናዊ የለስላሳ መጠጥ ፋብሪካ ተተክሎ ለኢንዱስትሪ እንቅስቃሴ በር ከፋች ሆኗል። የደብረ ብርሃንን የብርድ ልብስ ፋብሪካ በዘመናዊ መንገድ አደራጅተን አስፋፍተናል። በናዝሬት ከተማም የትራክተር መገጣጠሚያ ፋብሪካ ተክለናል። በአነስተኛ ደረጃ ሲንቀሳቀስ የነበረውን የአዲስ አበባ መድኃኒት ፋብሪካ በከፍተኛ ደረጃ አደራጅተን በአገራችን ተመርተው የማያውቁትን መድኃኒቶች ለማምረት በመቻላችን የአገራችንን የመድኃኒት ፍላጎት በመጠኑም ቢሆን ለማሟላት በቅተናል። በቃሊቲ ማሽን ማምረት ከባድ ኢንዱስትሪ አቋቁመን የተለያዩ ፋብሪካዎች ተንቀሳቃሽ መሳሪያዎችንና ሞተሮችን ለማምረት የሚያስችለንን መሰረት ጥለናል። በቃሊቲ በርከት ያሉ የማምረቻ ተቋማት ያደራጀን ሲሆን የፓምፕ ፋብሪካው በዋናነት ሊጠቀስ ይችላል። የዱቄት ፋብሪካዎች በብዛት ተገንብተዋል። በአዋሳ፣ በደብረ ዘይትና በቃሊቲ የተተከሉትን የዱቄት ፋብሪካዎች ለአይነት መጥቀስ ይቻላል። በዝዋይ የኬሚካል ማምረቻ ፋብሪካ አቋቁመናል። በኢንዱስትሪው ዘርፍ በቂ ስራ ተሰርቷል ማለት ባይቻልም በርካታ ችግሮችን ተቋቁመን በየክፍለ ሀገራት ያቋቋምናቸው መለስተኛና አነስተኛ ፋብሪካዎች የህዝቡን ህይወት በመጠኑም ለመለወጥ ከመቻላቸውም ባሻገር በመቶ ሺህ ለሚቆጠሩ ስራ አጥ ወገኖቻችን ስራ አስገኝተዋል። ማዕድን የሀገራችንን ኢኮኖሚ ለማሳደግ በማዕድኑ ዘርፍ ሰፊ ስራ አካሂደናል። የማዕድን ፍለጋና ጥናት በስፋት ተከናውኗል። ይህ ምርምርና ጥናት ለወደፊቱ በከፍተኛ ደረጃ ማዕድናትን ለማምረት መሰረት የጣለ ነው። በነዳጅ፣ በብረታብረትና ውድ በሆኑ ማዕድናት ላይ በቂ ጥናት ተካሂዷል። የማዕድን ስራ ከፍተኛ ካፒታል የሚጠይቅ በመሆኑ የተጠኑትን ማዕድናት ሁሉ ወደ ምርት ለመለወጥ አልቻልንም። ይህም ሆኖ ግን 1 ቢሊዮን ብር ወጪ አድርገን የሻኪሶን የወርቅ ማዕድን ለምርት አብቅተናል። በዘመናዊ የወርቅ ማምረቻ ቴክኖሎጂ የተደራጀው የሻኪሶ ወርቅ ማዕድን ሙሉ በሙሉ ሲንቀሳቀስ ኢትዮጵያን በከፊልም ቢሆን ከድህነት ያወጣታል ተብሎ ታስቦ ነበረ። ኦጋዴንም የነዳጅ ፍለጋ ስራ በጥልቀት ተከናውኗል። ድፍድፍ ነዳጅ በአርኪ ሁኔታ ለማግኘት ባይቻልም ጋዝ በአስተማማኝ ሁኔታ ተገኝቷል። ከአገር ፍጆታ አልፎ ለዓመታት ባልተቋረጠ አኳኋን ለዓለም ገበያ ጋዝ ለማቅረብ እንደሚቻል ተረጋግጧል።
ወደ ውጭ ለመላክ የጋዝ ቧንቧ ከኦጋዴን እስከ ጅቡቲ ለመዘርጋት ጥናቱ ተጠናቋል። በተመሳሳይ ሁኔታም እስከ አዲስ አበባ የጋዝ ቧንቧ በመዘርጋት የአዲስ አበባና የዋና ዋና ከተሞችን የጋዝ ፍላጎት ለማሟላት ታቅዶ ነበር። ወደ ውጭ በመንሸጠው ጋዝ የምናገኘው የውጭ ምንዛሪ ለሀገራችን እድገትና ልማት እንደምናውለው ታቅዶ ነበር። ድፍድፍ ነዳጅ በጋምቤላ ክልል እንደሚገኝ ሼቭሮን የተባለ የአሜሪካ ኩባንያና በሌሎች ነዳጅ ፈላጊ ኩባንያዎች በተደረገው ጥናት በመረጋገጡ ወደ ምርት እንቅስቃሴ ለመሸጋገር በዝግጅትና በእንቅስቃሴ ላይ ነበርን። የብረትና የከሰል ማዕድናት በወለጋ ክፍለ ሀገር ተገኝቶ የማምረት ሥራ ተጀምሮ ነበር። የምነበረድ ማዕድን በቤኒሻንጉል አካባቢ በአጥጋቢ ሁኔታ ተገኝቶ ምርቱን ለውጭ ገበያ ለማቅረብ ጥረት እያደረግን ነበር። ፕላቲኒየም፣ አልሙኒየምና ቆርቆሮ ሊመረቱ የሚችሉ ማዕድናት ነበሩ። ጨው በምጽዋ በብዛት ይመረት ነበር። በአጠቃላይ ኢትዮጵያ በማዕድን ምርት ልትበለጽግ የምትችል ሀገር መሆኗን ባካሄድነው ምርምር አረጋግጠናል። ግብርና ከፍተኛ ትኩረት የሰጠነው ለግብርና ዘርፍ ነበር። ለዚህም ዋናው ምክንያት አገራችን ማንኛውንም አይነት ምርት ለማምረት የሚያስችላት ሰፊ ለም መሬትና ተስማሚ የአየር ንብረት ባለቤት በመሆኗ ነው። በግብርና ተግባር የሚተዳደረውን ገበሬ ዘመናዊ አስተራረስ ዘዴ በማስተዋወቅ የተሻለ ምርጥ ዘር በማቅረብ የተባይና የአረም መከላከያ መድኃኒት በመስጠት ምርቱን እንዲያሳድግ ከማበረታታትና ከመርዳት ባሻገር የመንግስት እርሻዎችን በመክፈት በምግብ ራሳችንን ለመቻል ከፍተኛ ጥረት አድርገናል። በዘመናዊ ትራክተሮችና ኮምባይነሮች የሚጠቀሙ በርካታ የመንግስት እርሻዎች በአርሲ፣ በባሌ፣ በሲዳሞ፣ በወለጋ፣ በከፋ፣ በጎጃም፣ በጋምቤላ፣ በጎዴ፣ በሸዋና በጎንደር ክፍለ ሀገራት ከፍተናል። በአርሲ 30,000 ሄክታር ስንዴና 15,000 ሄክታር አትክልትና ፍራፍሬ የሚያመርት፣ በባሌ ስንዴ የሚያመርት 40,000 ሄክታር፣ በሲዳሞ በቆሎ የሚያመርት 15,000 ሄክታር፣ በወለጋ ዴዴሳ ሸለቆ በቆሎና ስንዴ የሚያመርት 20,000 ሄክታር፣ በከፋ ቡናና ሻይ የሚመረትበት፣ በጎጀብና በግቤ ሸለቆች አትክልትና ፍራፍሬ የሚመረትባቸው 25,000 ሄክታር፣ በበቃ ቡና የሚመረትበት 10,000 ሄክታር፣ በጎጃም ብር ሸለቆ በቆሎ የሚመረትበት 10,000 ሄክታር፣ በጎንደር ሁመራ አካባቢ ሰሊጥ የሚመረትበት 40,000 ሄክታር፣ በሸዋ በተለያዩ ቦታዎች አትክልትና ፍራፍሬ፣ ጥጥ፣ አበባና የተለያዩ ምርቶች የሚመረቱባቸው የመንግስት እርሻዎችን ከፍተን ለ200,000 ስራ አጥ ወገኖቻችን የስራ ዕድል አስገኝተናል። የጣና በለስ ፕሮጀክት ተብሎ የሚጠራው ታላቅ ፕሮጀክት ተጀምሮ ግቡን ሳይመታ ተቋርጧል። ይህ ፕሮጀክት በጅማሮ ደረጃ 200,000 ሄክታር መሬት በመስኖ እንዲያለማና ለ400,000 ህዝብ የሥራ ዕድል እንዲፈጥር ታስቦ የታቀደ ነበር። እቅዱ በሥራ ላይ ቢውል አገራችን በምግብ እህል ፍላጎቷን በከፊል ታሟላለች የሚል እምነት ነበረን። ብዙ ቢሊየን ብር ወጪ የሚጠይቀውን ፕሮጀክት የሚሸፍነው የጣሊያን መንግስት ነበረ። የግድቡን ስራ የሚመሩት መስኖና እርሻውን የሚያካሂዱት የጣሊያን የእርሻና የውሃ መሐንዲሶች ነበሩ። የዚህ አይነት ሰፊ ፕሮጀክት ወደፊት በሀገራችን ይጀመራል ብሎ መገመት ያስቸግራል። ውድ የሜዳ ትረካ ተከታታዮች የኛና አብዮቱ መጽሐፍ ትረካ ክፍል 48 በዚህ አብቅቷል። በቀጣይ ክፍል 49ን ይዘንላችሁ እንመለሳለን። ውድ ቤተሰቦቻችን ቻናላችንን ሰብስክራይብ፣ ላይክ፣ ሼር እንድታደርጉ በዝግጅቶቻችን ላይ ያላችሁን ሐሳብ በሐሳብ መስጫ ሳጥን ውስጥ እንድታሰፍሩ በአክብሮት እንጠይቃለን።